ከሳሽ ያለ? ኦኩላር አለክ? ከሳሾች ያላችሁ? እሺ። በፊታብሔር አንቀጽ 1 ሚሊዮን 2 ቁጥር ተራ ሰት ልጅ ሆነ ብለ አድነና ታድነ በደፈራ ወንጀል እዚህ ፍርድ ቤት ተከሳል። ስለዚህ ክስ ሂደቱ ለማስረዳት ውጣ እዚህ ወንበሩ ላይ። እሺ ከሳሽ ያለ? ተከሳሽ ያለ? ኮፒ አልቀ። አሁን ለዚህ ለተከበረው ፍርድ ቤት በስርዓት ለማይሰራው ፍርድ ቤት ቀጥ ያርገ አስረዳ። እንዴት እንደደፈርክ ለመድፈር ምን እንደነሳሳ ቀጥ ያርገ አስረዳ። እኔ አልደፈርኩ። ለደፈርክ? እኔ አልደፈርኩም። አንተ ለመደፈርከው? ቆይ እኔ ለደፈርኩ ግን መጀመሪያ እድሩ ስለተሰጠ ያመሰግናለሁ። እድል አልሰጠውም። እድል አልበላል። ደፍረሃል አንተ? አዎ ደፍሬያለሁ። አሁን እንዴት እንደደፈርክ አሁን ለኔ አስረዳ። ቆ መጀመሪያ ይመጣው ነበር መንገድ ላይ መጣው ነበር። እሺ ልክ መንገድ ላይ መጣው ያለ ራሴ ሪላክስ ያረኩ የመጣው ያለ ራሴ ሪላክስ ያረኩ። እሺ አዩት መንገድ ላይ። እሺ አዩት ልክ መንገድ ላይ አዩትና ውስጤ ተማለለ። ውስጤ አማለለ። ውስጤ አማለለች። ውስጤ እንትን አማለለ። ውስጤ ውስጤ አማለለች። እሺ ቀጥል። ውስጤ አማልታ ውስጤ የኔ ውስጤ ያንተ ውስጤ ነው ወይስ ያንተ ውጪ ነው? እኔ ውስጤ ውስጤ። እሺ ውስጤ እንዳለ ያማለለ። እሺ ከዛ በኋላ ልክ አዩት በረንባ አዩት ውስጧ እንደስ መት ውስጥ እንደገባው እኔን ማቀው አዩት ልክ እንደ ስትል ስትሽ ኮርኮርኮር አዩት ልክ አዩውና አዩው ውስጤ እንደሰማ ልጅቷ። እሺ ውስጤ ይሾርባው ነው ውስጤ። እሺ እንዳል ሙልጭ። እሺ እዚህ ጀምሮ ጥፍሪ አንስቶ እስከ ጸጉሯ እንዴት እንደምትማር እንደምትማርመር ወይኔ እናቴ እንዴት ማማልማል እንዴት እንደምትማርመር እሳይ ከዛ በቃ ፋዛስ ፋዛስ ምሉ። እሺ ተላበለ። ከዛ በኋላ መጀመሪያ ሰው ዞር ቢያየውና እሺ ልክ አይወትነ ሮጭ ቀመውና ቤት ያስገባ ልጅቷ። እሺ ወጥ ቤት ያስገባ። እሺ ቤት ካስገባ በኋላ እንድማውት ሸምዛ አወጡ ልጅቷ። እሺ ሸምዛ ካወጡ በኋላ እሺ ከዛ እንት ጡት ማዘዣ አወጣው አወጣው። እሺ አወጣና ከዛ በኋላ ልክ ሱሪ አወጣው ልጅቷ ሱሪ። እሺ ሱሪ አወጣ። እሺ ፓንታ አወጣ። እሺ ልክ ለአረገዝ ልናቷል መቀጭ